يهوي لام لام يهوي لام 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 ونزوج بوها سيمولو مدرو أرنغوادي لبسو دمك سيل سماي ببرهان سيمولا أدايا واسفندا بادي سامت أدي ساستساسم انكوانا درساتشو ولتشي أسرامست سادي سامتسن باديس منفس باديس أستساسب لمكابل ليو ينكوتاتاش بال پروغراماتشنن أهوني من نغنيبت أغلغل استوريوس تغنيتن كانغا فانا وطات يكينت بالموشغارا أدي سامتس يتلفجن پروغراماتشن بزي ساتلا يجمروان جان مستوكيانا راس ميديا بمتبابر إيهن پروغرام أزاقاش تولاتشوان أدي سوامت يسلام يتينا يفكر يهون اللاتشو بغونا غرن يمننا سببت متفوت اللاتشاننا نغرن عشقان ترين يمن تلبت ملخام زمن ديون اللاتشو نمان يالن أغل غل استوديو لاي ينن بالاتشن سننا كبر يالمن مكنية تار اللم بزو يا أغراتشن موزيك انيوچن دي كمسلو استوديو چوستن وسراو چاتشو تولدو تسان نساو لا أدماچ يمي درسوت يان نبا ماسب انيام بهولتشي أسرامست تيبال پروغراماتشن كا أغل غل استوديو پروغراماتشنن جمرنال بدي كامي ان كوانا درسن ملكام بان يا أدي سامت بالاتشنن بموكا بدا مكهونيتا كأنغافانا وطات أرتشتو تشاتشن يا طبع بالمو تشاتشن غار زيه آغل غل استريو لاي يا كايرن نغن يالن آهون نغديه يمن نالفو ودا أنغافاو تشو ياو بدمي تبلوال جوا تاتشن قدم بدمي سلتا والا كايات بلوال جيتي كا تو داجو أسرس بك الگارا جوا تانا كايرا لن يا درجة تزالي ساو عندو لسوس مكراسي لسو كزت نازت انجمرو عند دراي سوتوال 67 لاي نا عمتوال بتلي بونت لمناغر اني كاون هي بعال يزمن ملوچا نو انا بتام مودو بعال نو بتام كميغباو بلاي بتام نو مودو بزي وقت بزو غزي اني اببوچن لمايت كفلا غير درس تسدجو لا يدالون كتما واست يالوبتن يالوبتن بوتام ماقاچوالون ادي ابا لمايت በጣም ደክማለሁ መሬቱን ለማየት ወንዞቹን ለማየት በጣም መመኝበትና በጣም በቃ በፍቅር መወደወር ነው መስከረም እና ጥቅምት በተለይ ግን ቁጣጣሽን በጣም ነው መወደት ከበዓል በባህል ከሚከበሩ በዓሎች ውስጥ ቁጣጣሽን በአጋጣሚ በጣም ነው ከልጅነቴም ጀምሮ ከበዓላት እሷ ላይ ነው ትኩረት ያለ ለምሳሌ ልጆነን አበባ በመሳል ቀድመን ከአንድ ወር በፊት ሉክን ለምናለን شالك باشا بويه تفري بويه ميبالو نبرو كساچو ورقهتن لمنالن ولاتشن ميسطنا لي سفال لجوش بزونن يزان غزي نو ابابا مسال من جمرو بسلمو تنش كسال يشلال قرم عندانوچو طات يليلو ملائكه يسلالو ان يشلالو انا بمسطت تتواقالو كماستوساچو نغروچو سدغمو اندو فساچون ميبال يسافر لجالنا تنشي ابتام لي ابتام زمد اللهچو 4 كيلو اكبابي ينيا بيت كاسانچس نو بدنب نو ميسط بياماتو سوي ساساتال بتام كو نو وندمي انت انكو انا تي بلانيال طبق بياماتو 3 امت سوي ساساتال ساچو غاني بقى اندات قرو بلو كلاتكم انديت متو تبلاچوال تبلو 4 كيلو يزون يدال ابا باسلن بزو فرانك دم ناغي تغمتو معناتنو اراتو لنا منيدو اراتاچنم كواندنا متاچو غوبزوچ استاوساچو متاچو غوبزوچ غوبزوچ بيسيچاچو بتوايش دابو سيچاچو دابو بقا كامتا متا درسنيدو هنا انقطاداشيل بويا ارغوبن بدابو 3 قن يجابون يوند يتنادر ازي دراسي متاوت لدابون انت انا منامسلو اني من لارغ نابلوني منابلي فصاصيون نو نا بزو بسوستنياو ሁለተኛ አበባ አቆምኩ በቃ አበባ ከመሰጥ በቃ በቀበል ይሻልኛል ብዬ ቁጭዬ ቤት እንትና መጥቷል ያልኩ ለሰፈር ልጆች ነው መቀበል ጀመርኩና እናቴን ማሰጠት ጀመርኩ ፍራንክ እነን አስተውሳለሁ ሌላው አመት ባል ያው እንግዲህ ስለ ቅርጫ ነው እኛ ሀገር መቼም ቅርጫ በጣም ፍትህ የማይዛባበት ነገር ቢኖር ቅርጫ ነው ሁሉም እኮ ነው ሚላስ ሚላስ ኮሌጅ ሚላሱ 16 ቦታ አይ እዚህ ጋር ሰንበር ጥላል አጥንት እዚህ ጋር ሰክ እዚህ ጋር ጎሏል ትንሽ ትንሽ እዛ ጋር የሚባል ብዛየውና ዳንኤል የሚባል ጓደኞች አሉኝ እነሱ ጋር ነውና አብረን እንተምንለው
ያው እቺ ያበሻው አረቅ ያለች አትቀርም እሷን ደሞ በተሰብነን ከኔ ጋር መደበቅ አይቻልም አንዳንድ ስንል ቅርጫ ላይ ሁላችሁም እንደደረሰባችሁ አንቺም ደርሶብሻል አልጠጣም የሚለኝ ሰው ያላምንም ቅርጫ ላይ ስለዚህ ፉት ፉት አለና ሁላችንም እገሌ እገሌን ይዘው ሂድ እገሌ እገሌን ይዘው ሂድ ተባለ እና እኔ እንትን አካባቢ ነበር ቤት ተከራይቼ እዚህ ቦሌ ሚካኤል ነበርኩና እኔን አቶ አበራ የሚባሉ ሰውዬ እሳቸው በቃ አስረስን አቶ አበራ ይዘህ ተባል እገሌ እገሌ የሚባል ነገር አላለም ቀልጫችንን ይዘን ስንደርስ ቤቱ ጠፋኝ የኔ ቤት ቤታችንን አንድ 15 ጊዜ ዞር ነው የኔ ቤት ጠፋኝ ኧረ እባክህ ኧረ ሰውዬው ቤቱን አያውቅም ሲባል ምልክት የሆነ ምንም ሁሉም ግቢ ነው ምን ምልክት አለው በቃ እዚህ አካባቢ ነው ግን እዚህ ጋር ሱቅ ገባለው ከዚህ የሆነ አንድ ሙስሊም አለ ከሱ ነው ዕቃ ምገዛው ስል እንዴ እንዳለ ሙስሊም እዚህም ሙስሊም አለ እና ስንት ቤት እንግባ ደወለ ኧረ አውቶቡዛየው ሰውዬው ቤቱን አያውቀውም ምን ላርጋለ ከዛ እስኪ ሚስቱ ጋር ደውል ተባለ ቆመን ሚስቴ ጋር ተደወለላት ውጪና ውጪ ጠብቂን በሩ ጋር ጠብቂን እየዞርን ስለሆነ ቤቱ ጠፋኝ ስላት ለማንኛውም የተናገረችናል ደግሞ ስትወጣ በሩ ላይ ያለ ነው እኛ እዚሁ በሩ ላይ ቆሜ ነው ቤቴን ስፈልግ የነበረውና ይህንን አስታውሳለሁ
ساغني اغيري زوريس دبا وكان زي مدوتشن ساغني وليت عندنا قللني كنت يا متى مسلي ما تمشي الزمن تاغري جمرو تصفى يا سنه ما تمشي الزمن تاغري جمرو تصفى يا سنه ካሉ አርቲስቶቻችን ጋር አጠገባችን የሚገኘው በአገራችን የባህል ሙዚቃ ፈርጥ የሆነው ተወዳጁ ጌቴ አንለይ ነው በብዙ ዜማዎቹ እናቋለን ጌቴ በጣም ያማረ ሁለተኛ አልበሙን ለአድማጮች አድርሷል በነገራችን ላይ ይሄንን አልበሙን ሙሉ ቅንብሩን የሰራው በቅርቡ በሞት የተለየን የሙዚቃችን ንጉስና ፈርጥ ኤልያስ መልካ ነው ነፍሱን በገነት ያግባልን እስቲ እንግዲህ ጌቴ ከዚህ ጋር በተያዘ እንዲሁም ደግሞ ከበዓል ትዝታዎች ጋራ ጨዋታ ነው ጋር እስቲ ጌታን ላይ በዓልን ከዚህ በፊት በምን መልኩ ነው ተሳልፈው ድሮና ዘንድሮ አንድ ላይ ደዋልቀ ለዚህ ሁለት ጥያቄሽ መልስ እንግዲህ መልካም እንግዲህ ብዙ ሰው ያቀዳል እና በ2014 ይሄንን አደርጋለሁ ይሄንን አደርጋለሁ በጣም ብዙ ሲባል ነው መስማውና ዞሮ ዞሮ መጀመሪያ ያልተጣደውን ድስት ከየትም ሊመጣ የሚችል አይደለም ግን አዲስ አመትና ተመርኩዞ የሆነ የለውጥ ነገር አዲስ ሐሳብ እቅድ የማውጣት ነገር ይኖራል እኔ በሶስተኛው ጊዜ ያንለኝ እየፈለኩ ነውና ጎበዜ ላይ ያለው ከዛ መልክሻ ብልጥሽም አልበም ላይ ያለው አለ ብዙ ቤተሰብ የሙዚቃ አፍቃሪዎች እስቲ ሶስተኛ ደግሞ አልበም ምን አይነት አልበም ተሰጠናል የሚል ጥያቄ አለና እሱን እየፈለኩ ነው ያለሁት ምሰራይ መስለኛል ከእግዚአብሔር ጋር ከዛውጭ እንግዲህ ድሮና ዘንድሮ በአመት ባላ አከባበር እኔ ተወልጄ ያደኩት ደብረ ማርቆስ ነው ያው ቀደም ብሎ በመጣም ወደ አዲስ አበባ ማለት በጣም በልጅነት በመጣም ግን
እዚያ የነበረው ትዝታ እዚህ ስመጣ የሚያስገርሙኝ ነገሮች አበባ ስዕል ምናምን አናውቅምኛ በዛን ሰዓት እኛ የምናደርገው ሎሚ ነው የምንይዝና ሎሚ ይዘን ነው እንቁጣጣሽ የምንላቸው ቤተሰቦቻችንን ሌላ ሴርሞኒ ነው ማለት ነው ሌላ አይነት ነው ስለዚህ አዲስ አበባ ስመጣ የሚያስገርመኝ የነበረው ስዕል እየተሳለ እንቁጣጣሽ የሚለው እንደናስረስ እየዞሩ ምናምን እንዳሉት እሱ ነገር ለኔ ያስገርመኝ ነበርና የዛን ሰዓት በፋይረጅ በገና በልጅነት እንት ላይ ያንን ሎሚ እየሰጣን እንቁጣጣሽ እንላለን ተላላቆቻችን ያሳነሰንን አሳነሰን ገሌ ደግሞ ብዙ ሰጠን እንላለን 10 ሳንቲም 20 ሳንቲም ብዙ ነው በሰዓቱና ከዚያ ቀጥሎ እንግዲህ ወንደላጤነት አለ አዲስ አበባ ላይ ኖርኩት በብዛት አዲስ አበባ ክለብ መስራት አለ ክለብ እንደ በዓሉ ሳና ክብር ደክሞን ይነጋል እንተኛለን የበዓል አከባበሩ ግራና ቀኝ ነው የነበረውና በዓሉ ደግሞ አዲስ አበባት ደስ ይላል እንትሉም ያየሩም ጸባይ እየተቀየረ አዳባው ቂጥማውም ልምላሚው እንደገና ነፋሻነቱ ምናምን ስላለ አዲስ አመት ከሌላ ሁሉ ለሁሉም ሰው የሚያከብረው ነው ኢትዮጵያውያን በተለይ ደግሞ ሁሉም ሰው የሚያከብረው በዓል ነው የዘመን ለውጥ ስለሆነ ብዙ ትዝታ አለው ይሄ ነው ብዬ እንትን ምለው አይደለም ከዚያ ቀጥሎ ከወንደላጤነት በኋላ እንግዲህ ደግሞ ልጆች መውለድ ትዳር መጣ ትዳር ሲመጣ ቀደም የተባለው በግ አለ ዶሮ አለ ስለዚህ ማዕረግ ስነ ስርዓት ዳቦ መቁረስ ቡና ሲፈላ ነጭ ተለብሶ ቁጭ ማለት ማለ በተለይ ወደ ውጭ ካልወጣው ሀገር ውስጥም ስራ ካልበዛ በሰዓቱ ጎረቤት ተጠራርተን በዓሉና ከብራለና አዲስ አመት ልዩ ለኔ አዲስ አበባ ከአዲስ አመት ጋር አዲስ ነው የምትሆንብኝ በየአመቱ ማለት ነውና ስለዚህ በጣም በደስታ ነው ማሳልፈው ከልጆቼ ጋራ እንግዲህ ሁላችንም ኤልያና አብርሃኑን በተለያዩ ፊልሞች ላይ እናቃታለን ከሰራሻቸው ስራዎች መካከል የተወሰኑትን ጥቂት ንገሪን ላያቸው ከመጓጓላቸው እና ያያዩዋቸው ካደኳቸው በስራዎቻቸው ያያዩዋቸው ካደኳቸው አንጋፋ የኪነ ጥበብ ባለሙያዎች ማህል ስለቀላቀላችሁኝ በጣም ነው ማመሰግነው ለጠየቅሽኝ ጥያቄ መጠነኛ ስራ ሰርቻለሁ ከአሁን የወጣ ከፍቅር ደጅ የተሰኘ ፊልም አለኝ ስንት ልበልሽ ልቦለድ የሚል ስራ አለኝ የኔ ሴት የሚል ስራ አለኝ ራሴ ፕሮዲውስ ያደረኩት እና ሌሎችም ስራዎች አሉኝ እስካሁን 5 ወር 6 የወጣ ስራ አለኝ በአዲሱ አመት ደግሞ የሚወጡ ስራዎች አሉኝ አሁን እየሰራቸው ያለሁት ስራዎች አሉ እሺ ኤልያና በጣም እናመሰግናለን በዓልን እስቲ በምን መልኩ ነው ታሳልፊው ድሮና ዘንድሮ ድሮ ያው ቤት ነው እናሳልፈው ቤት ነው እናሳልፈው እኔ ሴንስ ያው አዲሱን ልብሳችንን ለብሰን አድረን ተነስተን ምናምን ለታናሽ ወንድሜ ስለለት ነበር ምናምን የድሮ ትዝታዎቼ ነው ወዳቸዋለሁ ባል ላይ አሁንም ያው ቤት ነው ማሳልፈው ባል ከቤት አንወጣም ተሰብስበን ነው እናሳልፈው አብዛኞቻችን ጥቅዶቻችንን ሰምተናል ኤልያናስ ምን ትመኛለች ካንቺ ምን እንጠብቅ እንሺ እግዚአብሔር በመጀመሪያ ሀገራችንን ሰላም ያርግልን እግዚአብሔር ቢፈቅድና ብንኖር ቀደም እንደነገርኳችሁ የሚወጡ ስራዎች አሉኝ በተከታታይ ስራዎች እመጣለሁ በኢቤስና በዲስቲቪ እና የራሴ አንድ ፕሮጀክት አለኝ አዲስ የምሰራው ራሴ ፕሮዲውስ ማረገው ስራ አለኝ እና ደግሞ በፋሽን ዲዛይን ግራጁዌት አድርጌያለሁ በዛም መስራት ጀምራለሁ አሁን ፕሮሰስ ላይ ነኝ ፍቅድ ይሄ ነው አዲስ አመት አዲስ ተስፋ አዲስ እድል አዲስ ሞራል ነው የሚሆነን ብዬ አስባለሁ እንግዲህ እግዚአብሔር ይዛን ቀን ሳይበለን Thank you.
መልካም አውደ አመትና እንቁጣጣሽ እንዲሆንላችሁ እንመኛለን። በደመቀ በአማር ሁኔታ ባላችንን ያካሄድን ነው። ይህ ፕሮግራም ጃን ማስታወቂያ ከራስ ሚዲያ ጋር በጋራ በመሆን አዘጋጅቶት መልካም በዓል እንዲሆንላችሁ እንመኛለን። ሉል እንደነ ሉል ጌታነ የኮኮ ሚዲያና ማስታወቂያ ማኔጂንግ ዳይሬክተር እንዲሁም ደግሞ የጎጆ ሾው አዘጋጅና አቅራቢ በዓል እንዴት ነው? በጣም ጥሩ። ባላችን እንግዲህ ኢትዮጵያውያን በእንቁጣጣሽ በፋሲካ በገና በሁሉም ባረፋ በመውሊድ በሁሉም በዓላት ጥሩ ያከባበር ባህል አለን። እንግዲህ እንቁጣጣሽ ሲነሳ ብዙ ትውስታዎች ሊኖሩ ይችላሉ። አንተ ደግሞ ቤት ውስጥ ያለ ከበዓል አከባበር ጋር ያለ ተሳትፎ ምን እንደሚመስል ለተመልካቾቻችን አጋራልኝ። አመሰግናለሁ። በመጀመሪያ እንኳን አደረሳችሁ። እንዳጠቃላይ እኔ በዓል ቤት ያክብር ያላቅም በብዛት በዓል ላይ የምጠይቃቸው አቅመ ደካሞች አሉኝ። ለምችለው በግ ገዛለሁ። አልፎ አልፎ ደግሞ ቅርጫ እያደረኩ እነሱን ሳከፋፍል ነው በዓል ማሳልፈው በብዛት። አንዳንድ ጊዜ ደግሞ ያው የምናዘጋጃቸው ኢቨንቶች ስለነበሩ ለብዙ ጊዜ አሁን በኮሮናውም በምኑም ቆመን ነው እንጂ በየክፍለ ሀገሩ እየተንቀሳቀስን ስራ ላይ የመድረክ ስራ ላይ ነው በብዛት የምናሳልፈው እና ቤቴ የሚከበር በዓል ብዙ የለም። የበግ እንግዲህ በግ አብዛኛው ወንድ ላይ የተመሰረተ ስራ ነው። የበግ ሙያ የወንድ ኃላፊነት ነው። እንዴት ነው በግን ታቀላጥፈዋለህ ወይስ ደግሞ በአራጅ ነው የምታሳርደው? ከቀረበልኝ አቀላጥፌ እንደምበላ አውቃለሁ። እሱ ላይ ብዙ አይደለሁም እውነት ለመናገር። ትንሽ ወንድም ያለ እሱ እንደውም ይሻላል፣ ጎበዝ ነው። አዲስ አመት አዲስ አስተሳሰብ እያልን ጥሩ በዓልን ጃን ማስታወቂያና ራስ ሚዲያ አዘጋጅተውላችሁ የቀረበላችሁ ይገኛል። ለመላው የበዓሉ ተካፋዮች ሁሉ መልካሙን እንመኛለን። አንጋፋ አርቲስቶቻችን ጋር ቆይታ አድርገናል። አሁን ደግሞ ታዳጊ ብቅ ብቅ እያለች ያለችው ጎበዝ ድምፃዊት አለችን፣ ከማሂ ጋራ ቆይታ እናደርጋለን። እንግዲህ ማህደር ደመላሽን ሁላችንም በፋና ላምሮት ውድድር ላይ እናውቃታለን። ብዙ ስራዎችን አቅርባልናለች። እሺ ማህደር፣ በዓልን በምን መልኩ ልታሳልፍ ያስበሻል? እሺ አመሰግናለሁ። በጣም ያው ፋና ላምሮት ላይ ነው ብዙ ሰው የሚያቀኝ። ትንሽ ቆይቻለሁ ሙዚቃ ከጀመርኩኝ፣ ብዙ አይደለም ሁለት አመት ምናምን እንደዛ ነው። እና ያው በዓልን ያው ሁሉ ጊዜ በፊት አበባዮች በመጨፈር ነው ያው ቤት ውስጥ ምናምን ሰፈር ውስጥ፣ አሁን ደግሞ እንደዚህ ሙዚቃዎችን በመስራት ነው ማሳልፈው። የተለየ ነገር እስካሁን ነው ያው ቤት ውስጥ ስራ በመስራት ነው። እሺ ልቀዶች አለሽ ያውጣሽ? አዎ በደንብ ያው በራሴ ስራዎች መምጣት ፈልጋለሁ በደንብ። ና እየሰራውም ነው ስራ፣ የራሴን ስራዎች እየሰራው ነው። በቅርቡ የሚወጣም ስራ አለ። ከዛ ደግሞ አልበምም እየሰራው ነው። በቃ ያው ስራዬ ላይ ነው ፎከስ ያደረገው። ያው እንግዲህ በድምጽሽ አትታሚ እና አንቺ ከሚመችሽ ውስጥ አንዱ ዘፈን ስትጫወችልን። እሺ እኔ በጣም ጂጂን በጣም ነው የምወዳት በጣም እና እሺ ከጂጂ ስራዎች ላይ ይሁን። ስለ ሀገር ብዙ ብላለች እሷ ና በጣም የምወደዋለ። እኔ ደግሞ ስሰማው በጣም ደስ የሚለኝ ግጥሙ የሚገርመኝ ምናምን የእሷ አዝያዛማዋ ምናምን በጣም የምወደው ማለት ነው፣ ኢትዮጵያ የሚለው ስራዋ ማለት ነው። እሺ ሀገሬ ኢትዮጵያ ተራራሽ ማማሩ፣ እምዬ ኢትዮጵያ ተራራሽ ማማሩ፣ ወንዙና ጅረቱ ኩሬው ሸንተረሩ፣ ወንዙና ጅረቱ ኩሬው ሸንተረር፣ አይ ናይርባይ ጠማውም አይ ከፋውም ደሜ፣ ናይርባይ ጠማውም አይ ከፋውም ደሜ፣ ቢርበኝ በላለው ወደ ቆን ለቅሜ፣ ቢርበኝ በላለው እንኮይ ለቅሜ፣ እሾ እንኮይ እንጀሬ ለቅሜ። አይ
በነገራችን ላይ በጣም ቆንጆ ድምጽ ነው ያላት። ደሞ በዚያ ፋናል አምሮቱም ስሰራ ስለነበረ የበለጠ አሁን ሁለት አመት ብዙ አይደለም እና መስራት ይፈልጋል ድምጽ። ስለዚህ እንደዚህ የመስራትሽን እንትን በደንብ ማተኮር ነው። ጥሩ ድምጽ አላት። ጥሩም ነገር ላይ ደሞ ነገቀጣይ ደሞ አልበም ሰርታ እንደምታስደስተን ተማመናለሁ። በጎብዝ ጉብዝናሽ ከዛ ከተሎ ያለው እኔ ጂጂን በጣም ነው የምወዳት። ጂጂ ግጥሞች ብዙም እኔ መስክሬላት ማልቅ ተናግሬ አላውቅም። እየወደድኳት ግን ልት ማልናገርላት እኔ ጥላሁን ጥላሁን ነው የምለውናት ጥላሁን ነው የምወድ። ግን ጂጂ በጣም የሚገርም አይነት ደራሲ ናት። የሚገርም አይነት ሀሳብ ነው የምታመነጨውና ጂጂ ለሀገራችን በጣም ትልቅ ዘፋኝ ናት እና በዚሁ እንደምወዳት በሙያዋ ለመናገር ፈልጋለሁ። ይሄን ይመስላል። በአገራችን የባህል ሙዚቃ ፈርጥ የሆነው ተወዳጁ ጌቴ አንለይ ነው። በብዙ ዜማዎቹ እናቋለን። ጌቴ በቅርቡም እንግዲህ በጣም ያማረ ሁለተኛ አልበሙን ለአድማጮች አድርሷል። በነገራችን ላይ ይህንን አልበሙን ሙሉ ቅንብሩን የሰራው በቅርቡ በሞት የተለየን የሙዚቃችን ንጉስና ፈርጥ ኤልያስ መልካ ነው። ነፍሱን በገነት ያግባልን። እስቲ እንግዲህ ጌቴ ከዚህ ጋር በተያያዘ እንዲሁም ደግሞ ከበዓል ትዝታዎች ጋር ጨዋታ እናውጋን። አዎ ኤልያስን ያው ባልጠበቅነው ሰዓት ነው ያጣ ነው። ታሞም የነበረ ቢሆንም እንኳን እኛ በዚያን ሰዓት እንደዚያ ያመልጠናል ብለን አላሰብንም እና በጣም ነው የተጎዳ ነው በሞራልም በሁሉም ነገር። ኤልያስ በጣም መልካም ልጅ ነበረ። እንደገና ሮዋይንድ እያደረግን ስናየው ጓደኞቹ ተሰባስበን ስራው ላይ የነበረውን ነገር ስናስብ ሰው ጠዋትም ማታም ምንም እንደሰራ ሙዚቃን እንደወደደና ስለ ሙዚቃ ብቻ እንደኖረ ሰው ሲሞት እኛ አይተናል። ማለት ፋየር ጁ ላይም ቢሆን ሙዚቃ ላይ ነው የነበረው። ሎቲ ያደረግ የነበረ ሰዓት ላይ ከባንዶቹ ጋር ሲሰራ በቃ ያን ሁሉ ባንዴ ነው የሚቆጣጠረው የነበረው። አንድ ሊድ ይይዛል፣ ሳውንዱን የሚቆጣጠር እሱ ነው። ምን ገና እኮ ገና ከነ መዲና ባንድ ምናምን ጋር ሲሰራ ሁሉ እና የልጁ የተለየ ተሰጥኦ የነበረው ነው። ከኔ ጋር ደግሞ በጣም ቤተሰብ ነበር፣ በጣም እንቀራረብ ነበር እና በቃ የምትለው ነገር ነው የሚጠፋብህ። ግን ብርቱ ሰው ነበረ፣ በጣም ጠንካራ ልጅ ነበር። አንዳንዴ አመት ባሉን ምናምን አሁን ቅድም እንደተባለው የአመት ባል ጊዜ ወይ ውሎ ማታ የአመት ባሉን ቀን ተኝቶ ማታ ላይ የምናገኘ ጊዜ አለ ስንደውል እና ያለ ረፍት እኔ እንዴት አይነት ስሜት እንደሆነ ያለ ረፍት ሰርቶ ያለ ረፍት ነው ያለፈው። ምንም በቃ ፋት አልሰጠም። አንዳንዴ ሁለት ወር ሶስት ወር ስቱዲዮ ውስጥ ዘፈን እንሰማለን፣ የውጭ ዘፈን የትኛውንም የአፍሪካ ምናምንና ሁለት ወር ያን ብቻ እየሰማን ያን ብቻ እያየን እነዚህ በቢቢሲ በምናምን የሚለቀቁ ቪዲዮዎችን እያየን ዓለም አቀፍ ሙዚቃዎችን እየሰማን ሁለት ወር ሶስት ወር አንሰራም። እንዲሁ ለመጎረር አይደለም፣ ሁለት ወር ሶስት ወር ለምንድን ነው የማንሰራው ብለን ስንል ምን ወደ እንትናችን የምንጨምረው ነገር ይሄ እሱ እንትን ነው እና ጠንካራ ሙዚቀኛ ከክብር በላይ ክብር ሊሰጠው የሚገባ ልጅ እንደሆነ እኔ እመሰክርለታለሁ እና ይህን ይመስላል። በጣም ሁለተኛው አልበምህ ይሄ መልክሽ አይበልጥሽም በጣም በህዝቦች ዘንድ በጣም ተወዷል። ስለዚህ መልክሽ አይበልጥሽንም ትንሽ ብታንጎራጉርልን። ለእኔ አዲስ ነሽ ውዴ፣ ነሽ ውዴ፣ ነሽ ውዴ፣ ሁሌም ነሽ ለእኔ አዲስ፣ ሁሌ አዲስ ነሽ ውዴ። በእጄ እስክትገቢልኝ እስከሚያቅፍሽ ክንዴ አይደለም መውደዴ፣ እየሰሳ እንደው እንጂ መች ጠገበሽ ሆዴ፣ አይጠግብሽም ሆዴ። የብርቅ የኔ ቅመም እንደ ማሟ መውደዴ ዋናና ዘመዴ፣ የብርቅ የህይወት ቅመም ደማምነሽ መውደዴ ዋናና ዘመዴ። አንቺ ነው ነው ያልኩት ወድጄሽ ከወዴ፣ ወድጄሽ ከወዴ። መቼ አይኔ ሶንና ከላይቶሽ ብቻ፣ ከላይቶሽ ብቻ። መች ድሮ ሶንና ከአንገት በላይ ምርጫ፣ ከአንገት በላይ ምርጫ። ልቤ አንቺን እንጂ መች መልክሽን ብቻ፣ መች አየሱን ብቻ። ጥቁር ነጭም ቢሆን የጸጉርሽ ቀለሙ መች ስሆነና ለእኔ ብርቅ አለሙ።
አይች ነክሽ አንቺ ኦ ወላይ ሰለቸኝም ጉዳይ ወስተሽ ነው ካንቺ አይበልጥብኝ ከላይኝ ባለች ባደባባይቷ አንቺ አትመዘኝም በብልጭ ልጅቷ